بسم الله وولد ومنفس قدوس أهد وملاك أمين شاشة مني منغست قدياون جمروال سألو فتنا وفتوال سماعتنتو بيفا بشاشة مني تجمروال شاشة مني يسماعتنت دولن دولال لج شاشة مني سماعتنت عملت تبلوال يك قدوسان سماعتات قدل سي سما بتشاسيون رميو كبتال لنانو دمو لبيتا كريستيان قبره اقزيابير عيال اقزيابير يفردال እንደ ተለመደው ዛሬ ምሻሸመኔ አዳዲስ ሰማዕታትን ሰጣናለች ቦነቱ በረከታችሁ ይደርብን ወጣቱ የሻሸመኔ ቅዱስ ሚካኤል ቤተክርስቲያን ላይ ድፍት ብሎልናል እርግጥ ነው ሰማዕትነት ከቁጥር መቀነስ አይደለም ሰማዕትነት ወደ ታላቁ ክርስትና አንድነት መቀላቀል ነው ሰማዕትነት መቀነስ እንዲሁም ከቁጥር ማነስ ተደርጎ የሚታሰበው ባለማያን ዘንድ ነው በእኛ በክርስቲያኖች አስተምሮ ግን ሰማዕትነት ከፍ ያለና ብዙ ቅዱሳን የሚመኙት ነው ሰማዕትነት ኃጢያትን ያስተሰርያል ደመ ሰማዕት አለውና ውሸትን ሊጭንብን የሚፈልገውን የብልጽግና መንግስትን ቢብሎ መሞት ጽድቅ ነው ከውሸት ጋር ተስማምቶ ከመኖሩነትን ይዞ መሞት የክርስትናው አናመረ ነው የሁላችን አባት ቅዱስ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስን ይህንን ያስተማረን ልጅ አባቱን እንደሚመስል በተግባር የምናሳይበት ትልቁ መንፈሳዊ ሥራ ሰማዕትነት ነው ሰማዕትነት አያመልጥን ቤተ ክርስቲያን ችግር ሲከሰት ደውል ይደወላል ይደውል አገልግሎት ከመደወለው አደወል ይለያል ያለማቋረጥና በፍጥነት ሲደወል ቤተ ክርስቲያናችሁን ከበቧት ሰማያዊት ቤታችሁን ከበቧት ረፍትና ሰላማችሁን ከበቧት ዲናምናለን እንድንታመናለን ነአምን አብ ዘባአማን ወነአምን ወልድ ዘባአማን ወነአምን መንፈስ ቅዱስ ዘባአማን ህሉ ስላሴ ሆሙናአምን የሳምሶን ኃይል የዳዊት ጉልበት የዳንኤል አምላክ የሙሴ ክንድ እግዚአብሔር ከኛ ጋር ነው ዲያቆን ብርሃን አድማስ ዛሬ ባሰፈረልን ጽሑፍ ላይ ያቤሴሎም ጦርነት ነው የገጠመን ይለናል ጦርነቱ ያቤሴሎም ጦርነት ነው አቤሴሎም የዳዊት ልጅ ነው አምኖን የተባለ አባቱ ልጅ ሌላ ወንድሙ በሰይጣን ተፈትኖና በፍትወት ተቃጥሎ ያቤሴሎም የናት ልጅ በሆነችው በትዕማር ላይ የማይገባ ኃጢአትን በመስራቱ ምክንያት ወንድሙን አስገድሎ ጫካ ገብቶ ቆየ ከሶስት አመታት በኋላ ከአባቱ ከንጉስ ዳዊት ጋር ታርቆ ገባ ከዚያም ለችሎት የሚመጡትን እየጠየቀ እርሱ ከአባቱ የተሻለ የሚያስመስል የማይተገበር ፍርድ እየፈረደ ቆየና ደጋፊና ቲፎዞ አበዛ መጻፍማ እንደውም እስራኤል ልብ ሰረቀን የሚለው ከዚያም አባቱ በጫካ ሳለው እግዚአብሔር ካንተ ጋር ቢያስታርቀኝ መስዋዕት ለሰዋለት ተስዬ ነበር ስለዚህ ፍቀድልኝ ብሎ አባቱን አስፈቅዶ ብዙዎችን እስራኤልን ታላላቆችና ካህናት ሳይቀር ይዞም ወደ ጫካ ሄደ በዚያም መስዋዕቱን ካቀረበ በኋላ አቤሴሎም ነክሷል ብላችሁ ቀንደ መለከት ንፉ ነጋሪት ምቱ አዋጅ ንገሩ አለ የተባለውን ያስደረገ ዘውድ ደፍቶ ሰራይት አስከትሎ ወደ ጽዮን መገስገስ ጀመረ ወለቱኛን የገጠመን እንዲያለው አቤሴሎም ጦርነት ነው በዝርዝር አንጽፈውም እንጂ አሰተኛ ሹመት የሰጡት ሰዎች ልክ እንደ አቤሴሎም በማስመሰልና በሽንገሌ ብዙ የዋህ ኦሮሞ ኦርቶዶክስ ልቦችን ምዕመናን ልባቸውን ከመስረቅ ነው የጀመሩት ዛሬ ግን ትኩረቴ ሱባኤው ስለሆነ ወደዚህ የሚያገናኙን ሁኔታዎች ላይ አተኩራለሁ ዳዊት ሁኔታውን ሲሰማ ለጦርነት አልተዘጋጀም ይልቁንም የወለድኩት ልጅ የተነሳብኝ እግዚአብሔር ቢያዝንብኝ ነው ብሎ በሐዘን ወቅት የሚደረጉትን አድርጎ ማለትም ቀበቶን ፈቶ ራሱን ተከናንቦ ጫማውን አውልቆ በባዶ እግሩ እያለቀሰ ወደ ደብረ ዘይት ተራራ ወጣ ከእርሱ ጋር የነበሩት ሁሉም እርሱ እንዳደረገው አደረጉ አሁንም እኛም የታዘዝነው እንዲሁ እንድናደርግ ነው በዚህ ጥልቃዘን ውስጥ ራሱን አዋርዶ ሲጓዝ ከእግዚአብሔር ጋር የሚያደርገውን ግንኙነት ያቋርጥ የሚችል አንድ ትንኮሳ ካልታሰበ ሰው ገጠመው ያ ሰው ሳሚ ወልደ ጌራ ይባላል ከዳዊት በፊት ንጉስ የነበረው የሳውል ዘመድ ነው ድንጋይ የወረወረ እግዚአብሔር እጅን መለሰብ የደም ሰው ምናምንቴ እያለ ዳዊትን ይሰድበው ጀመር የንጉሱ ዳዊት የጦር አለቃው ነው አቢሳ ከመናደዱ የተነሳ ሳሚን ሊገለው ዛተ ንጉሱም እናንተ የጽሩያ ልጆች እኔ ከናንተ ጋር ምን አለኝ እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ ለምንስ እንዴት አደርጋለሁ የሚለው ማን ነው አለ ዳዊትም አቢሳንና ባሪያዎቹን ሁሉ ነው ከወገብ የወጣው ልጄ ነፍሴን ይሻል ይልቁንስ የብንያም ልጅ እንዴት ነው እግዚአብሔር አዞታልና ተውት ይርገመኝ ምናልባት በዚህ ቀን መከራዬን አይቶ ስለ እርግማኑ መልካም ይመልስልኛል አላቸው ተብሎ እንደተጻፈ መንፈሳዊ ሱባኤውን ከሚያቋርጠው ፈተና በትዕግስትና በትህትና መለጠ እግዚአብሔርም የዳዊት ይችን ሱባኤ አድርጎ ተቀብሎለት ወደ መንግስቱ በፍጥነት መለሰው ታሪኩን በሰፊው የፈለገ ሰው ከምዕራፍ 13 ጀምሮ ማንበብ ይችላል እኛም ለሶስት ቀን ነነዌ ላይ እንድናደርግ የታዘዝነው ያዘነነ የሱባኤ ልብስ በንሳና በንባሁነን የእግዚአብሔርን መልስ ለማግኘት ነው
አሰውሎ ያለም መንግስታት እንዲያውን ሳይሆን ያለም ፈጣሪ እንደና እንዲሰማን ነው። ለአክቲቪዝም ለፕሮፓጋንዳና ለብሽሽክ ሳይሆን ልብን በእግዚአብሔር ፊት ለማዋረድን ነው። ከርሱ እርዳታን አግኝተን ቶሎ ወደ አንድነታችን ለመመለስ ነው። አሰውሉ መጀመሪያ ነገሩን በደንብ መረዳት ተገቢ ስለሆነ ነው። የገጠመን በትክክል ያቤሴሎምን ጦርነት የመሰለ ነው። አቤሴሎም ጋር በመክሮ ሀያል የሚባለውና ቀድሞ ከዳዊት ጋር የነበረው አኪጦፌል ነበረ። አቤሴሎምን በርሱ ይመካ ነበር። ህዝቡም የደገፈውና አኪጦፌል ሁሉ ከእርሱ ጋር ስለነበሩ ነው። እኛም የገጠመን ይሄ ነው። እንደ አኪጦፌል ምክራቸውን ጉልበታቸውንና ለንትናቸውን የሰጡት አቤሴሎማዊው ተገንጣይ ቡድን በዚያ ተመክቶ እያጓራ ነው። ስለዚህ እኛ እንደ ዳዊት እንድንሆን የታዘዝ ነው። ዳዊት መንገዱ ላይ ሱባኤውን ለሚያደናቅፉት የልመልስ ሰጥቶ ቢሆን ኖሮ እግዚአብሔር ውርደቱን ላያንከባልልለት እናም ወደ ቀደመ ክብሩ ላይ መልሰው ይችል ነበር። እኛም የሶስት ቀን ሱባያችን የሚያሰናክሉ ብዙ ነገሮች ሊገጥሙን ይችላሉ። ልክ ሳሚ ከሳውል ወገን ስለነበር ያን ሁሉ እንዳለ ዛሬም ራሳቸውን ከሆነ ነገር ጋር አገናኝተው ዳዊትን ባላደረገው እየከሰሰ እንደረገመው ቤተ ክርስቲያናችንም ባላደረገችው የሚሰድቡ በእርሷ ላይ ድንጋይ እንደ ሳሚ ወልደ ጌራ የሚወረውሩ ዛሬም ሞልተዋል። እኛ ግን ልብስ ቀይረን ወደ መለያ የምንሄድበት አላማን ላፍታም ቢሆን መርሳት የለብንም። መልሳችን እንደ ዳዊት መሆን አለበት። ለምሳሌ ትናንት አንድ የሚዲያ ተቋም በሶስቱ የስራ ቀናት ጥቁር የሚለብሱ ሰራተኞችን ከስራ ሁሉ እንደሚያባርር አለቃቸው ዝቶ እንደነገራቸው ሰምቻለሁ። ከዚህም ማለፍ ያሉ ትእዛዞችን ድርጊቶችን ልንሰማ እንችላለን። በእነዚህ አይነት የሳሚ ስድቦችና ትንኩሳዎች ግን መዘናጋት ልና ብሽሽቅ ውስጥ መግባት ተገቢ አይደለም። እግዚአብሔር የተዋረደውን ልብ አይንቅም ነው የተባለው። እግዚአብሔር እልኸኞችንና ትዕቢተኞችን አይወድምና እንጠንቀቅ። ዳዊት ያመለጠው እንዲያለውን አደገኛ ወጥመድ ነው። ይልቁንም እንደ ዳዊት ልባችንን አዋርደን ከወገብ የወጣው ልጄ ነፍሴን ይፈልጋል፣ ይልቁንስ የብንያም ልጅ እንዴት ነው እንዳለው ከኛ የወጡ የቤተ ክርስቲያን አስተምራቸው ደሞዝ ቀለብ ሰፍራላቸው ሹመት ሽልማት አቀዳይታቸው የነበሩ ሊቃነ ጳጳሳትና መነኮሳት የነበሩ ልጆቿ ከተነሱባት ሌሎቹማ ምንስ ቢሉ ለምን እንደነቃለን? ይልቁንም ትኩረታችን ያለማወላወል ወደ እግዚአብሔር ይሁን። እርሱ ይቅር ካላለን ያው በተገለጸው ታሪክ ላይ እንደምናየው በልጅም እንጠፋለን። ይቅር ካለን ደግሞ ማንም ምንም አያደርገንም። ስለዚህ ትኩረታችን ከእግዚአብሔር ጋር ያለን ግንኙነት ላይ መሆን አለበት። ጸሎቶቻችንም እንደ ዳዊት አቤቱ የአኪጦፌልን ምክር ከንቱ አድርግበት መሆን አለበት። ዛሬም እንደ አኪጦፌል ክፉ ክፉን የሚመክሩ የምናውቃቸው የማናውቃቸውም ይኖራሉ። የሚጠቅመን እነርሱን ሲራገሙ ሲሳደቡ መዋል ሳይሆን እግዚአብሔር ምክራቸውን ከንቱ እንዲያደርግ በተዋረደ ልብና በንስሐ ሆኖ መለመን ነው። እግዚአብሔር ዳዊትን ሱባኤውን የተቀበለለት ምንም ሳይዘናጋና እንደ ሳሚ ላለው ጊዜ ሳያባክን ሳይሳደብና ሳይረግም በማስመሰል ሳይሆን በእውነት በእግዚአብሔር ፊት ራሱን ስላዋረደ ነው። ከዚህም የተነሳ ጠላቶቹን አጥፍቶ ወደ ቀደመ ክብሩ መልሶታል። አልጠግባዩ በአባቱ ላይ የተነሳው ልጁ አቤሴሎም አሟሟቱ ሳይቀር የከፋው እግዚአብሔር የዳዊትን ንስሐ ስለተቀበለ ነው። አቤሴሎም አባቱን ለመግደልና በአባቱ አስከሬን ላይ ለመፎከር እያዋጋ በጫካ ሲያልፍ የሚመካበትን የውበቱ መገለጫ የሆነውን ጸጉሩ እሾ ያዘውና በቅሎ ሲሄድ እርሱ በዛፉ ላይ ተንጠልጥሎ ቀረ። አቤሴሎምም በበቅሎ ተቀምጦ ነበር። በቅሎም ብዙ ቅርንጫፍ ባለው በታላቅ ዛፍ በታች ገባ። ራሱም በዛፉ ተያዘ። በሰማይና በምድር መካከል ተንጠለጠለ። ተቀምጦበትም የነበረው በቅሎ አለፈ። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 9 ተብሎ እንደተጻፈ ምሳሌ በሆነ መንገድ በሰማይና በምድር መካከል ተንጠለጠለ። አስተውሉ ክርስቲያኖች፣ ሁላችንም ቢሆን እንዲሁ በመካከል ሆነን ወይ ከምድር ወደ ሰማይ ሳንሆን እንዳንቀር መጠንቀቅ አለብን። እግዚአብሔር የቲፎዞ የብሽሽቅ የሽንገላ ማስመሰልና በአጠቃላይ ምድራዊ በሆኑ ነገሮች የታጀበን ሁሉንም ነገር አይቀበልም። እነዚህ እንዲያውም የነፍስ ቫይረሶችና መንፈሳዊነትን የሚያበላሹ የሰይጣን ባክቴሪያዎች ናቸውና እነዚህን በመሰሉት ተለክፈን ጾም ጸሎታችን እንዳናበላሸው እንጠንቀቅ። ከለፍላፊነትና ከተሳዳቢነት በሽታም እንፈወስ። ይልቁንም ጦርነታችን የአቤሴሎም ጦርነት መሆኑን አውቀን የዳዊትን ልቡና ገንዘብ በማድረግ በመንፈሳዊነት እንዋጋ። ያን ጊዜ ጉልበተኛውን ሸንጋዩንና እንደ አቤሴሎም የሰውን ልብ ለጊዜው በማስመሰል የሰረቁትን ሁሉ ራሱ ፈጣሪያችን እንደ አቤሴሎም ያንጠለጥላቸዋል። አምላካችን የዳዊትን የንስሐና የማስተዋል ልቡና ለሁላችን አድሎን ከአምላካችን ጋር ታርቀን ጠላታችን ዲያብሎስን ድል የምንነሳበት ሱባኤ ያድርግልን ይለናል ዲያቆን ብርሃን አድማስ። ውድ የጊዜ ቲዩብ ቤተሰቦች፣ በአጠቃላይ እውነተኛ አማኝ የሆነ ሁሉ የዚህ ዓለም ስላለው መከራ የመከራ መምጫ በመከራ ጊዜ እግዚአብሔር ለምን ዝም እንደሚል በመከራ መታገስ ሊያስገኝ የሚችለውን ጸጋ ወዘተ
ሁሉም በአግባቡ በመረዳት መርከብ በተባለሽ ቤተክርስቲያን በመጽናት የመርከቧን ቀዛፊ ጌታችንና መድኃኒታችን ኢየሱስ ክርስቶስን በማመን የዚህን ዓለም ፈተና ሁሉ በማለፍ ወደብ ከተባለሽ ከመንግስተ ሰማያት ሊያስገባ የሚያስችለውን ኦርቶዶክሳዊ ህይወት መኖር ይገባል። ስለዚህ ቅዱስ መስቀሉን ይዘን ጌታችንን በመከራው መስለነው በትግስትና በጽናት ቆመን መንግስቱን ለመውረስ ያብቃን። መከራው ክርስትናችንን ያጣፍጠዋል እንጂ አይፈትነው። መንጭ ተዋዶ ሚዲያና ዲያቆን ብርሃን አድማስ የሰማዕታቱ ረድኤት በረከት ከሁላችን ጋር ይሁን።